እንደምታውቁት ክረምት እየገባ ነው። በዚህ ጊዜ ደግሞ አብዛኞቻችን ተማሪዎች በጣም ብዙ ፍሪ ታይሞች ይኖሩናል። ስለዚህ ከዚህ ከሚኖረን ትርፍ ጊዜዎች ላይ ወይም ደግሞ ስራ ማይኖርበት ጊዜዎች ላይ በቀን ቢያንስ 4 ሰዓት እንዲሁም ደግሞ ከዛ በታች የሆነ ሰዓትን ለፕሮግራሚንግ በመስጠት ራሳችንን ብዙ ነገር ማስተማር እንችላለን። ስለዚህ አብዛኞቻችሁ ይሄንን አስባችሁ ግን በአካባቢያችሁ የሚያስተምር ትምህርት ቤት ወይም ደግሞ ጀምራችሁት በትክክል ሳትይዙት ቀርታችሁ ወይም ደግሞ የሚያስተምራችሁ ሰው ካጣችሁ በዛሬ ቪዲዮአችን ላይ እንዴት የስልክ አፕሊኬሽኖችን ብቻ በመጠቀም እንዴት መማር እንደምንችል እንዲሁም ደግሞ እነዚህ ስልክ አፕሊኬሽኖች አንዳንዶቹ ሰርቲፊኬት የሚሰጡ አይነት አፖች ስላሉን ስለዚህ እነሱን እናያለን ማለት ነው። ስለዚህ በአጠቃላይ በዛሬ ቪዲዮአችን ላይ እንዴት በስልክ አፖችን ተጠቅመን እንዴት ፕሮግራሚንግ መማር እንደምንችል እናያለን። ይሄም 4 አፖችን ነው ማሳያችሁ ማለት ነው። በእኔ ቶፕ 4 ነው ማለት ነው። የኔ ራንክ ነው። ሶ እነሱን ተጠቅሜ ያሳያችኋለሁ። አብራችሁን ቆዩ። ሰላም፣ ይህ ግዕዝ ቴክ ነው። ከመጀመራችን በፊት አዲስ ከሆናችሁ ለዚህ ቻናል ሰብስክራይብ ማለታችሁን አትርሱ። እንዲሁም ደግሞ ይሄን ቪዲዮ ተወዱታላችሁ፣ ስለዚህ ላይክ ማለታችሁን አትርሱ። ስለዚህ አፑን ዳውንሎድ ለማድረግ ጉግል ፕሌይ ላይ እንገባለን ማለት ነው። ጉግል ፕሌይ ላይ እንገባለን። ከዛን ከገባን በኋላ የመጀመሪያው ሚሞ ይባላል ማለት ነው። ሚሞ ብላችሁ ሰርች ታደርጋላችሁ። ከዛ ሚሞ ብላችሁ ሰርች ታደርጉ እዚህ ጋር ይመጣው አለኛው ማለት ነው። ሚሞ የሚለው ይሄን ተከፍቶላችሁ ሚሞ ለርን ኮዲንግ ኤችቲኤምኤል ጃቫስክሪፕት ኤንድ ፓይተን ይላል። ይሄ ከ5 ሚሊዮን በላይ ዳውንሎድ አለው። እንዲሁም ደግሞ 4.7 ሪቪው አለው። እዚህ ጋር እንደዚህ ማየት ትችላላችሁ ዩዘር ኢንተርፌሱ ማለት ነው። ወደ አፑ ስንገባ ይሄን ይመስላል ስፕላሽ ስክሪኑ። ምንድነው ጃቫስክሪፕት ኤችቲኤምኤል እና ፓይተን ያስተምራችኋል ማለት ነው። አካውንት ቢኖራችሁ ጥሩ ነው፣ ግን አካውንት ከሌላችሁ ጌት ስታርት ትላላችሁ። እኛ አካውንት ክሬት እናድርግ። አይ ሃቭ ኦልሬዲ አን አካውንት ትላላችሁ። ከዛ በኋላ በፌስቡክ ወይ በጉግል ግቢላችኋል። በጉግል እንግባኛ። ከዛ በኋላ ምረጡ ይላችኋል። ግዕዝ ቴክን እንመርጠዋለን። ከዛና how you free trial works ነው እንዴት እንደሚሰራ ፍሪ ትሪያሉ ዛሬና 5 ቀን ከ7 ቀን ነገር በኋላ ካንሰል ያደርጋል ነው የሚላችሁ። ጀስት መሞከር ነው። እሱን ኔክስት ትሉታላችሁ። እኛ ፕሮቨርዥን እንደንገዛ ነው የሚያደርገን እኛው ማለት ነው። እኛ ደግሞ ፕሮቨርዥን ማንገዛ ከሆነ በዚህ መቀጠል እንችላለን። ኦል ሴት ብሎናል። ስታርት ለርኒንግ እንለዋለን ማለት ነው። ስለዚህ ስንከፍተው ይሄን ይመስላል ባጭሩ። ያለ ምንድነው እዚህ ጋር ኤችቲኤምኤል ለመማር ያሉ የሚያስፈልጉ ነገሮች አሉ እነሱ አሉ ማለት ነው። ለምሳሌ እዚህ ጋር መጀመሪያ ሰርፌሱ ላይ መጀመሪያ ላይ እዚህ ጋር ለርን የሚል አለ በተን፣ እዚህ ጋር ኮይን አለ፣ እዚህ ጋር ዌብ የሚል አለ። ስንነካው ፓይተን እና ኤስኩኤል አለ ማለት ነው። ለምሳሌ ኤችቲኤምኤል ላይ እንደሆነ ለርን የሚለውን ስንነካው እንደዚህ ያመጣል። እነዚህ ያንዳንዱ ኮርሶች ናቸው መማር ያለባችሁን በቅደም ተከተል ማለት ነው። መጀመሪያ ዲስከቨሪንግ ኤችቲኤምኤል ኤንድ ታግስ ነው የምትማሩት። ስትነኩት እዚህ ጋር ኤችቲኤምኤል ምን እንደሆነ ይነግራችኋል። ሞር ኢንፎርሜሽኖች እዚህ ጋር ስለ ኤችቲኤምኤል ይኖራል። ኔክስት ስትሉት ጥያቄ ጠይቃችኋል። ከዛ ጋር በተማራችሁት መሰረት እዚህ ጋር ጥያቄዎች ይኖራሉ ማለት ፈተናዎች። which computer language structures all web structures or web pages on the internet ይላል። ጃቫስክሪፕት፣ ጃቫ፣ ሲኤስኤስ፣ ኤችቲኤምኤል ኤችቲኤምኤል ስትነኩት ትክክል ናቸው ይላችኋል ማለት ነው። ኤችቲኤምኤል ታጎች በተን የሚያወጣው ታግ የትኛው ነው ይላችኋል። h1 ቪዲዮ፣ p1 በተን ኔክስት ትሉታላችሁ። ትክክል ስትሆኑ እንደዚህ ራይት ያደርግላችኋል ማለት ነው። ይሄ በተን የሚለውን ታግ እዚህ ጋር ጻፉት ይላችኋል። አሁን ጽፉታላችሁ ራይት ያደርግላችኋል ማለት እንደዚህ። እኛ ከዚህ እንወጣል። ከዛን ቀጣዩ ምንድነው እዚህ ጋር ፕሮጀክታችሁን የምትሰሩት ፕሮጀክቶች ምናምን እዚህ ጋር ይቀመጥላችኋል። የተለያዩ ኤችቲኤምኤል ፕሮጀክቶች ምናምን እዚህ ጋር ዋንጫዎች፣ እነዚህ ሞር ሌቭሎችን አሎክ ባደረጋችሁ ቁጥር ዋንጫዎች ይሰጣችኋል። እዚህ ጋር ፕሌይግራውንድ አለው። የራሳችሁ ክሬት አድርጋችሁ ኮዶችን መስራቱ የምትጽፉበት ይኖራል ማለት ነው። እንዲሁ መጨረሻው አካውንት ነው ማለት ነው። አካውንታችሁ እዚህ ጋር ለምሳሌ ግዕዝ ብሎኛል፣ ባዮ ማስገባት ትችላላችሁ። ፎር ሞር ነገሮች ደግሞ ፕሮቪዥን ስታደርጉት ነው ማለት ነው። ፍሬንድ እዚህ ጋር ፍሬንድ ማለት ትችላላችሁ። ይሄን ይመስላል ማለት ነው ሚሞ። ሁለተኛው ግራስ ሆፐር ነው። ግራስ ብላችሁ ስጽፉት እዚህ ጋር ራሱ ይመጣላችኋል። ግራስ ሆፐር ለምትኮር የሚላለ ግራስ ሆፐር ለምትኮር የሚለውን ስከፍቱት እንደዚህ ነው። 5 ሚሊዮን በላይ ዳውንሎድ አለው። እንዲሁም 4.7 በላይ ሪቪው አለው። እሱንም ኦፕን ትሉታላችሁ፣ ኢንስታል ትሉታላችሁ። ከዛን ከጫናችሁ በኋላ ትከፍቱታላችሁ። ትከፍቱት ይሄን ይመስላል ማለት ነው። ግራስ ሆፐር ፕሮጀክት ሳይን ኢን ትሉታላችሁ። ስታርት ዊዛውት ሳይኒንግ ምንም ሳይኒንግ ሳታደርጉ መግባት ትችላላችሁ። እዚህ ጋር ምንድነው ቅድም ሳይኒንግ ያስባልኩት እንድትሉ ያደረጓችሁ እዚህ ጋር ሳይኒንግ እንድትሉ መነግራችሁ ለምንድነው ይሄን አፕ ተጠቅማችሁ ለምሳሌ ሌቭል 5 ከደረሳችሁ ወይም ደግሞ በጣም ብዙ ተምራችሁ ሌቭል 11 ከገባችሁ በኋላ አፑ ቢጠፋባችሁ
ያው የተማራችሁት የሰራቻቸው ፕሮጀክቶች እንዳለ ነው የሚጠፉት። ግን ሎጊን በአካውንት ሎጊን የምታደርጉ ከሆነ ግን ምንድነው ይሄን አፕ ቢጠፋባችሁና በሌላ ስልክ በምትጭኑበት ጊዜ ከዛው ካላችሁበት ሌቭል እንዲሁም ደግሞ ካላችሁ ፕሮጀክት የሚያስቀጥላችሁ ለዛ ነው እነዚህ ሳይን ኢን አድርጉ የምላችሁ ማለት ነው። አሁንም ሳይን ኢን ብታደርጉ መክራችኋለሁ። ሳይን ኢን በጉግል ገባለሁ። ከዛን አካውንት ምረጥ ይለኛል። ግስቴክ ሚለውን ነካዋለሁ ማለት ነው። ከዛን ትንሽ ሎድ ካረገ በኋላ እንደዚህ ይመጣላችኋል። ኤክስፒሪየንሳችሁን እዚህ ጋር ጠይቃችኋል። ምንም ፕሮግራሚንግ ላይ ምንም ኤክስፒሪየንስ የላችሁም ወይስ ትንሽ ኤክስፒሪየንስ ከዚህ በፊት የሰራችኋቸው ነገሮች አሉ ወይስ ሞር ሎት ኦፍ ኤክስፒሪየንስ አላችሁ ፕሮጀክቶችን የተለያዩ ትላልቅ ነገሮች ሰርታችሁበታል ይላል። እኛ አሁን ጀማሪ ነን ብለን ብናስብ ኖ ኤክስፒሪየንስ እንለዋለን። ኖ ኤክስፒሪየንስ ኖ ፕሮብለም ብሏችሁ የ5 ደቂቃ ያህል ይነግራችኋል ማለት ነው ነገሮች። ኔክስት ሁለት ስለ ኮዲንግ ይነግራችኋል። ፕሮግራሚንግ ላንጉዌጅ ምን እንደሆነ ለምን ኮድ ማድረግ እንዳለባችሁ ይነግራችኋል። ከዛን ከተማራችሁ በኋላ ምን መስራት ትፈልጋላችሁ? አይ ዋንት ቱ ቢልድ አን አፕ ይላችኋል። ጌም አፕ ነው ለምሳሌ ኔክስት እንለዋለን። ከዛ እነዚህ ነገሮች ትማራላችሁ። ፈንዳሜንታል 2 ዌብ ፔጅ ኢንትሮዳክሽን እንዲሁም ደግሞ ኮድ ኤዲተሮችን መጠቀም ትማራላችሁ ይላችኋል። ሉክ ስክሪፕቱና ኮንቴንት ትላላችሁ። እንዲህ መጨረሻ ላይ እንደሚያሳያችሁ ሰርቲፊኬት ይሰጣችኋል። እንደዚህ አይነት ሰርቲፊኬት ይላችኋል። ስታርት ኮዲንግ ትሉታላችሁ ማለት ነው። ከዛ እንደምታዩት ሌትስ ስታርት ይላችኋል ኮዲንግ። ኔክስት ትሉታላችሁ። እዚህ ጋር ኔክስት ያለችውን በተን ኤግዛምፕል ሶሉሽኑ እንደዚህ አይነት ነገር እንዲመጣላችሁ ነው። ኔክስት ትሉታላችሁ አሁንም። ከዛ አሁን የሰራችሁት ይሄንን ነው። እንደቀደመው እንዲመሳሰል እንደዚህ ከዚህኛው ከፈረንሳይ ባንዲራ ጋር እንዲመሳሰል ይሄን ማድረግ ነው። እዚህ ጋር ቺን ተነኩታላችሁ። ከዛን ኮዱን ያሳያችኋል። እንደምታዩት መጀመሪያ ድራይ ቦክስ ሚለውን ነኩት ነው የሚላችሁ። እሱን ተነኩታላችሁ። ከዛን ብሉ ሚለውን ነኩት ይላችኋል። ከዛን አሁን ራን አድርጉት ይላችኋል። አሁን ራን ሳደርገው የቀደመው ሲልና አንድ ብሉ ይጨምራል። ከዛን ቀጣዩንም እንደዚህ ስነኩት ኮዱን ያሳያችኋል። ከዛን እሱ የነካችሁት ይሄ መጀመሪያ ቱቶሪያል ነው ማለት ነው። በዚህ መሰረት ትሰሩታላችሁ ማለት ነው። እዚህ ጋር የተለያዩ ዋንጫዎች ይኖራሉ። ከዛ በኋላ እዚህ ጋር ፈንዳሜንታል ስለዚህ ቻሌንጅ ፈንዳሜንታል ይነግራችኋል ማለት ነው። ጃቫስክሪፕት ለመጠቀም ምናምን ነገር። ከዛ እዚህ ጋር ፕሌይግራውንዶች አሉት። ሜሴጅ ማድረግ ትችላላችሁ እነሱን ከፈለጋችሁ። እዚህ ጋር ደግሞ እንደምታዩት ፕሮፋይላችሁ አለ ማለት ነው። ቪው ዳሽቦርድ የሚለውን በትነኩት እዚህ ጋር ያሳያችኋል ምን እንዳገኛችሁ፣ ስንት ሌቭል ላይ እንዳላችሁ። ቪው ጊር ካላችሁት ደግሞ ይሰጣችኋል። የተለያዩ ኮፍያዎች፣ ቦርሳዎች ይሰጣችኋል። ለዚች ግራስ ሆፐር ወይም ደግሞ ለዚች ምንድነው አንበጣ የሚሆን ነገር ማለት ነው። ለእነሱ ይሰጣችኋል ቱሎች ላይክ እንደ ሪዋርድ ማለት ነው። ዴይሊ ቦነስ ደግሞ 10 ፖይንት ይሰጣችኋል። ይህን መጠቀም ትችላላችሁ ለጃቫስክሪፕት መማሪያ ማለት ነው ሞስትሊ። ሌላው እና ቀጣዩ ኤንኪ ይባላል። ኤንኪ ብላችሁ ተጽፉ ENK አይስትሩ ኤንኪ ዳታ ሳይንስ ኤንድ ኮዲንግ ቴክ ስኪልስ ይላል። ይሄኛው ነው ከ1 ሚሊዮን በላይ ዳውንሎድ አሉ። እንዲህ ደግሞ ከ4.6 በላይ ሪቪው አለው ማለት ነው። እሱን ዳውንሎድ ታደርጉታላችሁ። እኔ ዳውንሎድ አድርጌዋለሁ። ኢንስታል ትሉታላችሁ። እኔ ኦፕን እንለዋለሁ ማለት ነው። ሲከፍት ስፕላሽ ስክሪኑ ይሄን ይመስላል። ኤንኪ ብሎ ላይክ እንደ HTML ታግ አለው። ከዛ ይሄኛው ልክ እንደዛኛው ነው። ከኖርማል እስከ ፕሮፌሽናል መግባት ትችላላችሁ ይላችኋል። ጌት ስታርትድ ማለት ትችላላችሁ ወይም ደግሞ አካውንት ክሬት ማድረግ ትችላላችሁ ማለት ነው። አይ ኦልሬዲ ሃቭ አን አካውንት ካላችሁት ከነካችሁ አካውንት ሳይን ኢን አድርጉ ይላችኋል። እኛ በጉግል ሳይን ኢን እናድርግ። ጉግል ሳይን ኢን ዊዝ ጉግል ሚለውን ትነኩታላችሁ። ከዛ በኋላ አካውንታችሁን ትመጣላችሁ። ግስቴክ እንነካዋለን። ከዛን ሳይን ኢን ያደርግላችኋል ማለት ነው። you are now on the latest version of Inky ይላችኋል ማለት ነው። አፕዴት ላይ ነው ያላችሁት ይላችኋል። ስለ Inky ስለሚባለው ነገር መማር ከፈለጋችሁ እዚህ ጋር ጽፍላችኋል። ስታርት ለርኒንግ ትሉታላችሁ ማለት ነው። አዲስ ነገር አፕዴት የመጨረሻው ቨርዥን ላይ ነው ያላችሁት ይላችኋል። ዲስሚስ ማለት ትችላላችሁ። ሌላው ምንድነው እዚህ ጋር ያሳያችኋል የተማራችሁበትን ቀን እዚህ ጋር ሰንዴይ፣ ሳተርዴይ፣ መንዴይ እያለ ያሳያችኋል። ቀን ወርክአውት ደን የሰራችሁት ትሪካችሁን ያሳያችኋል ማለት ነው። ስለዚህ ለመጀመሪያ ያህል ከፓይተን የሚያስጀምራችሁ ምክንያቱም ይሄ ስንመርጥ ቅድም በዚህ አካውንት ከዚህ በፊት ስለገባውና ፓይተን መማር ስለፈለግኩ ነገር ነው። እናንተ ግን ይሄን አካውንት ለምሳሌ ይሄን አካውንት ከእንደገና በሌላ አካውንት ሎጊን ማለት ከፈለግ ለምሳሌ ሎግ አውት ብንለው እና የእናንተን አካውንት ጌት ስታርትድ ብዬ ብጀምር ጌት ስታርትድ እንደዚህ አይነት ጥያቄዎች ያመጣላችኋል። ከዛን ዲስክራይብ ምን እንደሆናችሁ ነው ስቱደንት እንለዋለን። ከዛን ቶፕ ለምን እንደፈለጋችሁት ይላችኋል። ፋይንድ ጆብ እንበለው። ከዛ በኋላ ኢንተረስትድ ምንድነው ኢንተረስትድ ያደርጋችሁ ይላችኋል። እዚህ ጋር ነው የመረጥኩት እኔ እዚህ ጋር ፓይተን ብቻ ስለመረጥኩት ነው። እናንተ ኮዲንግ ኢንትሮዳክሽን፣ ዌብ ዲዛይኒንግ፣ ጃቫስክሪፕት፣ ስኩኤል፣ ጃቫ፣ ዳታ አናሊሲስ፣ ፓይተን፣ ጎ፣ ሴኩሪቲ፣ ሊነክስ፣ ኮምፒውተር ሳይንስ፣ ስፕሬድሺት፣ ጊት፣ ዶከር ምናምን፣ ሪያክት፣ ዌብ ፍሎ አለ። እኛ እነዚህ እዚህ ጋር ያሉት ነገሮች ፕሮግራሚንግ ላንጉዌጆች ናቸው።
ግን ፕሮግራሚንግ ላንጉዌጅ ብቻ አይደሉም እንትኖች ዌብሳይቶች ኦፕሬቲንግ ሲስተሞች አሉ ላይክ እንደ ሊነክስ እዚህ ጋር እንዲሁም ደግሞ ሴኩሪቲ ላይክ ሳይበር ሴኩሪቲ ኮርሶች ይኖሩታል ማለት ነው። እነዚህ ነገሮች ፕሮግራሚንግ ላንጉዌጅ ምን እንደሆነ ማታውቁ ከሆነ ኖርማሊ ኑብ ከሆናችሁ ወይ ደግሞ ጀማሪ ከሆናችሁ ስለነዚህ ነገሮች ሞር ሰርች ማለት ትችላላችሁ ኦንላይን ላይ ወይም ደግሞ ቪዲዮ እንድሰራላችሁ ከፈለጋችሁ ደግሞ ስለነዚህ ነው ዲቴል ምን መጠቀም እንዳለባችሁ ለምን እንደሚሰሩ ለምን እንደምትጠቀሙት ሰዎች ማወቅ ከፈለጋችሁ ኮሜንት አድርጉልኝ በቀጣይ እሱን ቪዲዮ ሰራላችኋለሁ ማለት ነው። ስለዚህ ለምሳሌ እኛ ፓይተን ብለን በመርጥ ፓይተን ላይ እንገባለን። ከዛን ከፓይተን ላይ ምን እንደምፈልጉት ቢጊነር ኮንተንት ነው ጀነራል ፕራክቲስ ነው ዲፕ ኤክስፕሎሬሽን ነው ይላችኋል። ሶ እኛ ቢጊነር ኮንተንት ብለው እንዲሁ ዲፕ ኤክስፕሎሬሽን ሁለቱን ከነካን በኋላ ደን እንለዋለን። ይሄን ብቻ አይደለም ለምሳሌ ዌብሳይትም ከፈለግን ከዚህ ውስጥም ቢጊነር ኮንተንት እና ጀነራል ፕራክቲስ ብለን ኦኬ ካልነው እንደዚህ ነገሮች ስለ ዌብ እና ስለ ፓይተን እንማራለን ማለት ነው። ሶ ኔክስት እንለዋለን። ከዛ ካምፓኒ ካላችሁ ካምፓኒያችሁ ስንት ሜምበር አለ ይላችኋል። እኛ ለምሳሌ ካምፓኒ የለንም ሶ I don't work at company ብለን እንካለን። ከዛ እዚህ ጋር አካውንታችሁን ሳይን አፕ አድርጉ ይላችኋል። ሶ እኛ በጉግል እንግባ። እዚህ ጋር አካውንት ያስመርጣችኋል። እኔ ገስቴክ ሚለው ከዚህ በፊት ስለተጠቀምኩት በእኔ አካውንት እንግባ። ሶ ሲገባ እዚህ ጋር ሚሽን ከታች እንደምታዩት ሚሽን ስኪል ማፕ ቲም እንዲሁም አካውንት ሚላለ ሶ እዚህ ጋር ሚት ፓይተን ሚላለ ምንድነው ስለ ፓይተን ሁለት ነው የመረጥኩት እዚህ ጋር ፓይተን እና ቀደም እንዳየነው ፓይተን እና ዌብ ስለመረጥን በዛ መሰረት ከሁለቱን መርጣለን ሁለቱን ፕሮጀክቶች ያመጣላችሁ ማለት ነው። ለምሳሌ እዚህ ጋር እንደምታዩት ቀደም እንደነገርኳችሁ በቀን 2 ሰዓት 1 ሰዓት ብትሰጡት ይበቃችኋል። ለዚህኛው ሚት ፓይተን ለሚለው 2 ደቂቃ ነው የሚሰጠው ከፓይተን ጋር ሊያስተዋውቃችሁ 2 ደቂቃ አላችሁ። ከዌብ ኢንትሮዳክሽን ደግሞ 4 ደቂቃ ነው። በ4 ደቂቃ ውስጥ ሁለት ነገሮች በ6 ደቂቃ ውስጥ ፓይተን እና ዌብ ኢንትሮዳክሽንን አብራችሁ መማር ትችላላችሁ ማለት ነው። ሶ ለምሳሌ ፓይተን ላይ ብንገባ ምን አይነት ጥያቄዎች ይኖራሉ ያስተምራችኋል። እያንዳንዱ ነገር ካስተማራችሁ በኋላ እዚህ ጋር ይጠይቃችኋል። እንደዚህ አይነት በደንብ ካስተማራችሁ በኋላ ጊቭ ኢት ትራይ ትሉታላችሁ። ከዛ እዚህ ጋር ኮድ ጻፉ ይላችኋል ማለት ነው። ሶ እንደዚህ እያደረጋችሁ ኮድ ትጽፋላችሁ። ከዛ በኋላ ራን ታደርጉታላችሁ ማለት ነው። ራን ስትሉት እዚህ ጋር አውትፑቱ ላይ እዚህ ጋር ራኒንግ ዩር ኮድ ብሎ እዚህ ጋር ኮዱን ያሳያችኋል ማለት ነው። ሶ ይሄን ይመስላል ማለት ነው። እዚህ ጋር ለመማር ያህል ዌብሳይቱ ላይ ደግሞ ዌብሳይት ስትማሩ ልክ እንደዛው HTML ምን HTML CSS ምን እንደሆነ ምን ያሳያችኋል። እዚህ ጋር ምን ያህል ሳይቱታል እንደምታዩት እዚህ ጋር 63.4K 67.4K ሰው አይቶታል ማለት ነው። እንዲሁም ደግሞ እዚህ ጋር ስኪል ማፕ የሚል አለ። ስኪል ማፓችሁ ላይ በምን ያህል ፐርሰንት እንደጨመረ ስኪላችሁ ያሳያችኋል በፓይተን ላይ ማለት ነው። ዌብ ካላችሁ ደግሞ ዌብ ላይም በዛ መሰረት ያሳያችኋል። ሌላው ቲም የምትለው ፓርት ነች። እቺ ፓርት ማለት ቲም ክሬት ማድረግ ትችላላችሁ። ቲም ክሬት አድርጋችሁ አብራችሁ ከቲሙ ጋር መስራት ትችላላችሁ። ኦልሶ ኮድ ማድረግ ትችላላችሁ ማለት ነው። እዚህ ጋር እቺን ነክታችሁ ክሬት ቲም ላይክ እንደዚህ ነው እናንተ ጋር የሚኖረው ማለት ነው። ከዛ እዚህ ጋር ሌላ ሰው ክሬት ያደርገው ቲም ወይም ደግሞ ግሩፕ ከሆነ እዚህ ጋር ግሩፕ ሊንኩን ወይ አይዲ በማስገባት መግባት ትችላላችሁ። እናንተ ከሆናችሁ ደግሞ ግሩፕ ክሬት የምታደርጉት እዚህ ጋር ክሬት ኤኒ ቲም ብላችሁ መግባት ትችላላችሁ ማለት ነው። ይሄ እኔ እዚህ ጋር ክሬት ያደረኩት ነው። ሶ እንደዚህ ይሆናል ማለት ነው። ሌላው አካውንታችሁ ነው። አካውንት ፓስወርድ መቀየር ምናምን ያለው ፊቸር እዚህ ውስጥ ነው ማለት ነው። ሌላውና አንደኛው እንዲሁም ደግሞ ብዙ ጊዜ ሰምታችሁ ሊሆን ይችላል ሶሎለርን ነው። ሶ ሶሎለርን ነው ይሄኛው ነው። ሶሎለር እንደምታዩት ከ10 ሚሊዮን በላይ ዳውንሎድ አለው። እንዲሁም 4.6 ሪቪው አለው። ስለዚህ እሱን ዳውንሎድ ታደርጉታላችሁ ከፕሌይ ስቶር ላይ። እዚህ ጋር ያሳያችሁን አፖች እንዳለ ሊንኮችን ዲስክሪፕሽን አስቀምጥላችኋለሁ። ስለዚህ ኦፕን እንበለው። ከዛን ስከፍቱት ዌልካም ቱ ሶሎለርን ይላችኋል። አካውንት ክሬት አድርጉ ይላችኋል። እኛ በጉግል ክሬት ማድረግ ይችላል። ከፈለጋችሁ በፌስቡክ መግባት ትችላላችሁ። እኛ በጉግል እንግባ። ከዛን አካውንታችሁን ምረጡ ይላችኋል። ገስቴክ ሚለው ነካዋለን። ከዛን ዌልካም ገስቴክ ይላችኋል። we are glad to our board let's go ሚለውን ትንኩታላችሁ። ከዛን do you already know which course you are taking ይላችኋል። የምታውቁ ከሆነ yes ትሉታላችሁ። ማታውቁ ከሆነ ደግሞ እሱ ሪኮመንድ ያደርጋችኋል። ይሄን ብትማሩ ጥሩ ነው ይላችኋል ማለት ነው፣ ይመክራችኋል። ሶ እኛ አሁን ለምሳሌ አናቅም፣ ለምሳሌ አዲስ ከሆነ ፕሮግራሚንግ አናቅም ብንል ሶ ኖ ብለን ኔክስት እንለዋለን። ከዛን our top 3 beginner friendly ኮርሶች እነዚህ ናቸው ይላችኋል። ሶ beginner friendlyዎቹ ምንድናቸው? ፓይተን አለ፣ HTML እንዲሁም ደግሞ ጃቫስክሪፕት ነው። ሶ እኛ show all country የሁሉንም ካንትሪ ከፈለጋችሁ ደግሞ ለሁሉም ካንትሪ የሚሆኑት እኛ ለምሳሌ ፓይተን ብቻ መረጥ እንችላለን፣ HTML ጃቫ። ሶ ፓይተን ብቻ መረጥን። ፓይተን for beginner ነካን። ሶ ሰሌክት አልኩት። ከዛ በኋላ እንደዚህ ያሳያችኋል። ፓይተን is great choice ነው ያሳያችኋል። do you have much experience ይላችኋል። no I know a lot about ሚለውን ከነካችሁ ታውቃለህ ነው። ሶ I'm totally new ነገር ለአሁኑ ማለት ነው። so describe yourself ነው የሚለው we are students። so student እንለዋለን።
ሶ ዴይሊ ምን ያህል የምትማሩበት ይላችኋል። ሪላክስድ ዘና ብላችሁ በቀን አንድ ሌሰን መማር ከፈልጋችሁ የኛውን ታውቁታላችሁ። ጊዜያችሁን ሳይሻሙባችሁ ቢያንስ አንድ ሰዓት ተሰጣችሁ ማለት ነው። ሬጉላር ደግሞ ላይክ እንደ ኖርማል ኮርስ የምትማሩ ሬጉላር የምትሆኑ ከሆነ ደግሞ በቀን ሁለት ኮርሶችን ወይም ደግሞ ሲሪየስ በቃ ቶሎ ተምራችሁ ወደ ስራ ወይም ደግሞ ወደ ፕሮጀክት ጽሁፍ ኮዶችን መጻፍ የምትፈልጉ ከሆነ ደግሞ ሲሪየስ በቀን 3 ሌሰን ማለት ነው። እንደኔ መከራችሁ ሬጉላር ብታደርጉት ኖርማል ነው። በቀን 2 ሌሰን እየተማራችሁ ምንም ከስራችሁ ጋር ካላችሁ ነገር ሳይጋፈባችሁ ማለት ነው። እሱን እናደርግና ሰሌክት እንለዋለን። ከዛን እድሜያችሁን መረጡ ይላላችኋል። ከ13 ከ18 ከ19 እስከ 24 ሰው እናንተ መጣላችሁ ማለት ነው። እኛ ከ35 እስከ 44 ልበለው። ሰሌክት አለና ከዛን ትንሽ ጠብቁ ይላችኋል ማለት ነው። ከዛን ይሄ ነው ይላል ጨርሷል። 100% ከሆነ በኋላ ታንክስ ሚሊዮን ታውቁታላችሁ። ከዛን ምንድነው እንደምታዩት ፓይተን የምትማሩት በቀን 2 ሌሰን ትማራላችሁ። ፊኒሽ የሚያልቀው መቼ ነው? ሴፕቴምበር 1 ነው ይላል። ዛሬ ቀን ስንት ነው? ዛሬ ሴፕቴምበር 13 ነው። ኦገስት 13 ነው። ሴፕቴምበር 1 ላይ ኮርሱ ያልቃል ይላችኋል ማለት ነው። በቃ በዚህ ወር ውስጥ ፓይተን የሚባለውን ፕሮግራም ላንጉዌጅ ታውቁታላችሁ ማለት ነው። ልክ እንደ አንድ ላይክ ይሄ አንድ ነው። ፓይተንም በቀን 2 ኮርስ ነው። ጊዜ ካላችሁ ግን ፓይተን በቀን 2 C++ ወይ ጃቫ በቀን 2 የምትማሩ ከሆነ ሞት ይላል። ግን አንዱ ላይ ብቻ ፎከስ ብታደርጉበት በሱ ፕሮፌሽናል ትሆኑበታላችሁ በሚለው ማለት ነው። ኮንቲኒው ትሉታላችሁ። ጆኒክ እዚህ ጋር አንዳንድ ኮቶች ያሳያችኋል። ሞቲቬት ሊያደርጋችሁ ነው። ፕሮፌሽናል አለ እሱን ዳውንሎድ አድርጉ ይላችኋል። ኦኬ ታንክስ ትሉታልና ትወጣላችሁ ማለት ነው። ከዛ በኋላ ለ14 ቀን ሞክሩት ይላችኋል። ነው ብላችሁ መጻፍ ነው። ይሄን ይመስላል ማለት ነው ሲከፈት። ስለዚህ ጀመረ ማለት ነው። ዌልካም ቱ ፓይተን ይላችኋል። ፓይተን ያስተምራችኋል። ኮንቲኒው ትሉታላችሁ። እዚህ ጋር ጥያቄ ይጠይቃችኋል። ፓይተን ዛጋ ባስተማራችሁ መሰረት እዚህ ጋር ጥያቄ ይጠይቃችኋል። ተመለሱለታላችሁ። ፖይንት ይዛል ነገር ማለት ነው። ቤዚክ ኮንሰፕቱን ሲጨርሱ እዚህ ጋር እንደዚህ ይሄኛው ይሞላል፣ እየሞላ ይሄዳል ማለት ነው። ሌላ ኮሚኒቲ ያለው እዚህ ጋር ኮሚኒቲ ላይ ፕራክቲስ ከሌሎች ሰዎች ጋር መወዳደር ትችላላችሁ። እንደዚህ ውድድር መወዳደር ትችላላችሁ ማለት ነው። ሌላው ፊድ ነው። እዚህ ጋር ኒውስ ፊዶች ናቸው። አዲስ ነገር የሚኖሩትን ነገሮች ዜናዎች ሲኖሩ ምናምን ነገር እዚህ ያስቀምጥላችኋል። ሌላው ኮድ የሚለው ይሄኛው ታብ ነው። እዚህ ላይ ምንድነው ብዙ ሰዎች የራሳቸውን ኮድ እዚህ ይለቃሉ። እናንተ መልቀቅ ትችላላችሁ። እዚህ ላይ ገብታችሁ እነሱ ኮድ በምን ተሰራ የሚለው ነገር ቼክ ማድረግ ትችላላችሁ ማለት ነው። ለምሳሌ እዚህ ጋር ሪስፖንሲቭ nav ባር የሚለውን የሰራው ሰውዬ ናቪጌሽን ባር ሪስፖንሲቭ የሰራ ሰውዬ አለ። ምንድነው ይሄን ይመስላል ኮዱ። ይሄ HTML ኮድ ነው። CSS ኮዱ ደግሞ እዚህ ጋር አለ። ይሄ CSS ኮዱ ጃቫስክሪፕት ኮድ አይ ቲንክ የለም ጃቫስክሪፕት። አውትፑቱን በምናይበት ጊዜ አውትፑት የሚለው ላይ ስናደርግ እንደዚህ አይነት ዌብሳይት ነው የሰራው ማለት ነው። ናቪጌሽን ባር ስነኩት ይሄ ነው ሪስፖንሲቭ ያለው ሞስት ብቻ ይሄን ይመስላል ዌብሳይቱ ማለት የሰራው ዌብሳይት። እንዴት ሰራው ምን ተጠቀመ የሚለው ነገር ማወቅ ፈልጋችሁ እዚህ ጋር እንደምታዩት HTML ኮዱ ማየት ትችላላችሁ ማለት ነው። ግን ይሄ ኮዱ የሚገባችሁ ላይክ HTML ተማሪ ከሆናችሁ ማለት ነው። ስለዚህ ብዙ ሰዎች የሰሯቸው ኮዶች አሉ። እነሱን ገብታችሁ ማየት ትችላላችሁ። እንዲሁም ከዛ ላይ መማር ትችላላችሁ ማለት ነው። ቅድም እንዳየነው ከ10 ሚሊዮን በላይ ዳውንሎድ አለው። ስለዚህ በዛ መሰረት እዚህ ላይ ኦልሞስት ከ10 ሚሊዮን ባይሆንም ብቻ ብዙ ሰዎች አሉ እዚህ ላይ ማለት ነው ዲስከሽን ላይ። የፈለጋችሁን ተምራችሁ ያልገባችሁ ጥያቄ ካለ እዚህ ጋር ቻናላችሁ የራሳችሁን ጥያቄ ትጠይቃላችሁ ይመልሱላችኋል ማለት ነው። ከዛም በዛ ውስጥ ሞር መማር ማስተማሩ ሂደት ይቀጥላል ማለት ነው። ሞር እየገባችሁ ኮንሰፕቶችን እየተረዳችኋቸው ትሄዳላችሁ ማለት ነው። ጥያቄያችሁን ዲስክሪፕሽን እንዲሁም ደግሞ ታግ የምታስገቡ ከሆነ ጥያቄያችሁ ታግ ታስገባላችሁ ማለት ነው። ስለዚህ በዚህ መሰረት መጠየቅ ትችላላችሁ ጥያቄያችሁን። ሌላው የመጨረሻው ፕሮፋይላችሁ ነው። ፕሮፋይላችሁ ላይ እናንተ ፕሮፋይል ይኖራል፣ ሀገራችሁ ይኖራል፣ ስንት ሌቭል ስንት እንደሆናችሁ። ከዛን እዚህ ጋር ባዮ ማስገባት ከፈለጋችሁ ስለናንተ ባዮግራፊ ታስገባላችሁ። ምን ያህል ፎሎወር እንዳላችሁ እንዲሁም ደግሞ ምን ፎሎ እንደምታደርጉ ያሳያችኋል። እንዲሁም ደግሞ እዚህ ጋር የምትገቡበት ቀኑን ያሳያችኋል። ሰኞ አልገባችሁም፣ ማክሰኞ አልገባችሁም፣ ሮብ አልገባችሁም፣ አርብ ነው የገባችሁት እሱን ያሳያችኋል። እዚህ ላይ ያገኛችሁትን አቺቭመንቶች ያሳያችኋል። ምን እንደተማራችሁ እንደሆነ ታያላችሁ እዚህ ላይ ማለት ነው። ስለዚህ ለዛ ይዤላችሁ መጣሁት ቪዲዮ ይሄን ይመስላል። እንደወዳችሁ ተስፋ አደርጋለሁ። ብዙ ነገር እንዳገኛችሁበት ተስፋ አደርጋለሁ። ስለዚህ ለዚህ ቻናል አዲስ ከሆናችሁ ሰብስክራይብ ማድረጋችሁን አትርሱ። እንዲሁም ደግሞ ይሄን ቪዲዮ ላይክ አድርጉት። እንዲሁም ደግሞ ኮሜንት ማድረጋችሁን አትርሱ። ሞር ኮሜንት በምታደርጉበት ጊዜ ቪዲዮ ለብዙ ሰው ይደርሳል። ስለዚህ ኮሜንት ማድረጋችሁን አትርሱ። በቀጣይ በሌላ ቪዲዮ እስከምንገናኝ ድረስ ሰላም።